በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። ሁሉም መረጃዎች ከነማስረጃዎቹ ጋር ተለቀዋል። ምናልባት መረጃው አስደንጋጭ ቢሆንም እንኳን ሁላችሁም ሳትደነግጡ በጥንቃቄ አድምጣችሁ ከፍዘታችን ነክተን ለቤተ ክርስቲያን እንነቃ ዘንድ ይሁን። ውድ የግዜቲው ቤተሰቦች፣ በቅርቡ በቱርክ ድጋፍ ብዙ መሳሪያዎች በድብቅ ወደ ኢትዮጵያ ሊገቡ እንደነበር ምን ያህሎቻችን እናውቃለን? ግብጽስ በሰሞኑ ጉዳይ ምን አይነት ለአክራሪ እስላሞች ድጋፍ አድርጋ ይሆን? አሁን ቤተ ክርስቲያንን እንዲያቃጥሉ ለአክራሪዎቹ መመሪያ የሰጠውስ ማን ይመስላቸዋል? ብልጽግናስ በዚህ ጉዳይ ላይ ያለው አዎንታዊ ዋነኛ አስተዋጽኦ አብረን እናደምጣለን። ወሳኝ ነገር ነውና እባካችሁ ላልሰሙ አሰሙም። የአክራሪ እስልምና ጥቃቶች የምንለው ከነባሩ የኢትዮጵያ እስልምና አዎንታዊ እሴቶች ባፈነገጠ መልኩ በአረቦች ግፊትና ሀብት ተደግፈው የሚፈጸሙትን የጭካኔ ድርጊቶች እስልምና ባለበት አገር ሁሉ የበላይነትን መያዝ አለበት የሚለውን የውሃቢዝምን አመለካከት ነው። በአሁኑ ጊዜ አክራሪ እስልምና በኢትዮጵያ ቤተ ክርስቲያን ላይ ዘርፈ ብዙ ጥቃቶችን እየሰነዘረ ነው። ስነ ልቦናዊ፣ ዲፕሎማሲያዊ፣ መዋቅራዊ፣ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እንዲሁም በቀጥታ የኃይል ጥቃቶችን በመፈጸም ላይ ናቸው። በታሪክ ምስክርነት መርህ ሙስሊሞቹ በስደት ለደጅ ጥናት ሲመጡ ገብታችሁ ተቀመጡ፣ ቤተ እግዚአብሔር ነው በማለት በፍጹም ጨዋነት በእንግድነት ተቀብለው ያስተናገዷቸው ኢትዮጵያውያንና የኢትዮጵያ ቤተ ክርስቲያን ይሁሉ አይገባቸውም ነበር። ነገር ሁሉ ባጎረስኩ እጄን ተነከስኩ መሆኑ እጅግ የሚያሳዝን ደግሞም የሚያስተዛዝብም ነው። ሰላም ይኑረን፣ ተስፋን አንጣ። ውድ የግዜቲው መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ይህ መርሃ ግብር በሁለት ክፍል የተሰናዳ በመሆኑ ሁላችሁም ቀጣዩንም ካሁኑ ትጠብቁ ዘንድ ከወዲሁ እናሳስባለን። ሰናይ ቆይታ። እስልምና አረባዊ ሲሆን አክራሪነትን ኢትዮጵያዊ ሲሆን ግን ሰላማዊ እንቅስቃሴን ተከትሎ ይጓዝ እንደነበር ሁለቱንም ለያይተን በማጤን ከነባሩ የኢትዮጵያ ሙስሊም ወንድሞቻችን መልካም እሴቶች ጋር መቀጠል እንደሚገባን በቀደሙት መርሃ ግብሮቻችን ላይ ከተጨባጭ ማሳያዎች ጋር ጠቁመናል። በዚህ መርሃ ግብራችን ውስጥ የአክራሪ እስልምና ጥቃቶች የምንላቸው ከነባሩ የኢትዮጵያ እስልምና አዎንታዊ እሴቶች ባፈነገጠ መልኩ በአረቦች ግፊትና ሀብት የሚደገፍ በሚመስል መልኩ እየተስፋፋ የመጣውን ያልተለመደ እንቅስቃሴ ለመግለጽ ነው። በመሰረቱ በኢትዮጵያ የነበረው ቀደምት እስልምና ፍጹም ሰላማዊና ከክርስትናው ጋር ተከባብሮና ተስማምቶ ለዘመናት የኖረ ነበር። ከቅርብ ጊዜያት ወዲህ እያስተዋልን ያለነው ግን እስልምና ባለበት አገር ሁሉ የበላይነትን መያዝ አለበት የሚለውን የውሃቢዝምን አመለካከት የሚያቀነቅን ሆኖ አግኝተነዋል። ከዚህ አዲስ ቅኝቱም የተነሳ በአገራችንና በነባሩ እምነቷ ክርስትናና የሱፊ ወይንም ደግሞ አልአህባሽ እስልምና ጭምር ላይ ዘርፈ ብዙ ጥቃቶችን በመሰንዘር ላይ ይገኛል። ጥቃቶች ስንል በቀጥታ ወደ አእምሯችን የሚመጣውና የተለመደው አይነት አካላዊ ጉዳት ብቻ የሚመለከትም አይደለም። በግዙፉ ሳይታዩ ረቡዕ ጥቃቶች ከአካላዊም በላይ ማቁሰል አቅማቸው ከፍተኛ በመሆኑ እነዚያንም ለመጠቆም ተሞክሯል። ምንም እንኳን በኢትዮጵያና በኢትዮጵያ ቤተ ክርስቲያን ላይ የተቃጡ ሁሉንም ጥቃቶች በዚህ አነስተኛ መርሃ ግብር ውስጥ ዘርዝረን መጨረስ ባይቻለንም ዋና ዋናዎቹን ከሰሞኑ ድርጊቶች ጋር እንደሚከተለው ለመቃኘት እንሞክራለን። የመጀመሪያው ጥቃት ርዕዮተ ዓለማዊና ስነ ልቦናዊ ጥቃት ነው። አክራሪነቱ የጥቃት ድርጊቱን የጀመረው ከርዕዮተ ዓለማዊና ስነ ልቦናዊ ሰበካዎች ነው። በተለይ መከረኛውን ኦርቶዶክስን ከአማራ ጨቋኝ መደብ ጋር በማያያዝ አብሮ መውቀጥ፣ በአንጻሩ ደግሞ እስልምናውን ከሌላው ማህበረሰብ ማንነት ጋር በማቆራኘት ጉዳዩን ከሃይማኖት ባሻገር ወደ ዘውጋዊ ዘረኝነት ለማሸጋገር በርካታ ስራዎች ተሰርተዋል። ለምሳሌ ሙስሊም በዝ በሆኑ አካባቢዎች እስልምና ከሃይማኖትን ባሻገር የሰሜኑን የወርቱ አማራ ጨቋኝ የክርስቲያን ስርዓት የመንግሥት ባህልና የግዛት መስፋፋት የሚዋጉበት ርዕዮተ ዓለማዊ መሳሪያ ሆኖ እያገለገለ መሆኑን ራሳቸው መስክረዋል። ለዚህም ደግሞ አብዱል ጀሊል አሊ አንዱ ምስክር ነው። በእርግጥም ከቅርብ ጊዜያት ወዲህ ያስተዋልናቸው አሰቃቂ ጥቃቶች የዚሁ ማዕቀፍ ሳቤ ትግበራ ይመስላሉ። ለርዕዮተ ዓለማዊ ጥቃት መነሻ የሚሆነው ስለ ዲንህ ብለህ ሰዎችን ከገደልክ ጀነት ትገባለህ ከሚለው የእምነቱ አስተምሮ የሚቀዳ ነው። በአንጻሩ ደግሞ ለአክራሪዎቹ ጀነትን መውረስ የሚገደሉት ክርስቲያኖች ርዕዮተ ዓለም የተቀረጸው
ስለ ሃይማኖታችሁ ብትሞቱ ለመንግሥተ እግዚአብሔር ትበቃላችሁ የሚል መሆኑ ነው። በዚህ መልኩ የገዳዮችና የተገዳዮች ሪዮት ወንተብሎ እንዲገጣጠም ተደርጎ የተሰራ እስኪመስል ድረስ አብሮ ይኖራል። በሬካራጁ እንደሚባለው ደግነቱ የሰማዕታቱ ደም ለክርስቲያኑ ዘር የሆነ መገደሉ በየጊዜው መብዛትን እንጂ መጥፋትን አላመጣም። የዜጎችን ያስተሳሰብ ማዕቀፍ በመቀየር ስነ ልቦና የጫና ለማሳደር ከሚጠቀሙባቸው ስልቶች ውስጥ ሌላኛው ሚዲያን መጠቀም ነው። ሚዲያ ደግሞ የተለያዩ ዘርፎች አሉት። የብሮድካስት መስመሮች፣ ሬዲዮና ቴሌቪዥን፣ የጽሑፍ ወይንም የህትመት ውጤቶች፣ መጽሐፍትንና መጽሔቶችን ጨምሮ ማህበራዊ ሚዲያ በተለይ ፌስቡክ የመሳሰሉትን ያካትታል። በዚህ ረገድ በከፍተኛ ሁኔታ ተከታዮችን አፍርተው የአክቲቪዝም ሥራ እየሰሩ ይገኛሉ። ዋናው ችግር ግን የሚያምኑበትን ነገር በራሳቸው ሚዲያ ላይ ማንጸባረቃቸው ሳይሆን የኢትዮጵያን ታሪክ የመበረስ እውነታዎችን በማንሸዋረር ስህተት መረጃዎችን ማሰራጨትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የመተናኮል ተግባራትን መፈጸማቸው ነው። ለዚህ ተጨባጭ ማሳያ የሚሆኑ ዝርዝር ጉዳዮች በተናጥለ የርዕሰ ጉዳዮች ሊዳሰሱ የሚችሉ ናቸው። ደግሞም እናደርገዋለን። ኪነ ጥበባዊ ሥራዎችን መጠቀም ደግሞ ሌላኛ የርዕዮተ ዓለምና የሥነ ልቦና ጫና መፍጠሪያ መንገዳቸው ነው። በአንዳንድ የውጭ ዜጎች አማካይነት የኢትዮጵያን ነባር እስልምና ለመበረዝ ይህንን የኪነ ጥበብ ሙያቸውን በስትራቴጂነት ለመጠቀምም ሞክረዋል። ለምሳሌ ዶክተር አብዱላ ሐኪም የተባለ አሜሪካዊ አንቶል ኢትዮጵያን አን ኢስላሚክ ጆርኒ በሚል ርዕስ ያቀናበረው ጥናታዊ ፊልም ኢትዮጵያ ከሐረር ጀምሮ አክሱም ድረስ የዘለቀ ወይንም ደግሞ የነጃሺንም ተረቶች ጨምሮ ድብቅ የሆነ እስላማዊ ታሪክ እንዳላት ለመዘርዘር የሚሞክር ይመስላል። በኢትዮጵያ ደረጃም እስካሁን ድረስ ሲዘፈኑ የነበሩ ዘፈኖች፣ ሲለበሱ የነበሩ አልባሳት፣ ሲሳሉ የነበሩ ስዕላት፣ ሲጻፉ የነበሩ ልቦለዶችና ሲሰሩ የነበሩ ፊልሞች ወዘተ ሁሉ ክርስትናን ብቻ የሚያቀነቅኑ ነበሩ የሚል የቅርብ ጊዜ መረዳት ቁጭትም ጭምር የተፈጠረባቸው ይመስላሉ። ለዚህም ምሳሌ ሊሆን የሚችለው በቅርቡ ከፊልሙ ዓለም ራሴን አገለልኩ ያለው ታዋቂው እስማኤል ሐሰን ወይንም ደግሞ ኢሳም አበሻ ነው። ምክንያቱም ደግሞ እስካሁን ድረስ የሰራኋቸው ፊልሞች ሁሉ እስልምና ሃይማኖት ያስተምሮ ጋር የማይሄዱ ስለሆነ ማለቱ አዲሱ የኢትዮጵያ እስልምና ከረር እያለ መምጣቱን የሚጠቁም ይመስላል። እንዲህ አይነቱ የአክራሪ እስልምና አቋም በሀገራችን ውስጥ እየተስፋፋ ሲመጣ ሊከሰት እንደሚችል ከወዲሁ ማጤን እጅግ አስፈላጊ ነው። ገና አክራሪዎች እስልምና አቋም እየተስፋፋ ከመምጣቱ አስቀድሞ ሰሞኑ በስልጤ እየተመለከትናቸው ያለነው ነገር እጅግ አስደንጋጭ ብሎም ደግሞ የወደፊቱን ነገር አሻግረን እንድንመለከት የሚያደርገን ጉዳይ ነው። ሁለተኛው ጥቃት ደግሞ ዲፕሎማሲያዊና ተዘዋዋሪ ጥቃት ነው። ይሄኛው ደግሞ ከኢትዮጵያና ከኢትዮጵያ ቤተ ክርስቲያን ጠላቶች ጋር በመተባበር ተዘዋዋሪ ጥቃቶችን መፈጸም ነው። በተለይ ከሌሎች ሙስሊም አገራት ጋር የሚያደርጓቸው ህዋዊ የዲፕሎማሲ ግንኙነቶች ሙስሊሙ ማህበረሰብና እስልምና በአገሪቱ ውስጥ እየተጨቆነ ነው፣ ፍትህ ተነፍጓል እየተባሉ በተደጋጋሚ በሚስተጋቡ ዲስክሮች ላይ ጥቃቱ የጥልቅ ዝርዝር መረጃ ከተጨባጭ ማስረጃዎቻቸው ጋር በእጃችን ስለሚገኝ እንደ አስፈላጊነቱ ወደፊት የምንገልጣቸው ይሆናል። በአጠቃላይ ከእነዚህ ሁሉ ዘርፈ ብዙ የአክራሪ እስልምና ጥቃቶች የምናስተውለው ፕሮፌሰር አርሊች ሳውዲ አረቢያ ኤንድ ኢትዮጵያ በተባለው መጽሐፍ ውስጥ የክርስቲያን ኢትዮጵያ አይናችን እያየ አዲስ ትርጉም ልትይዝ ምንም አልቀራትም ብሎ ከዘመናት በፊት ጥናት በተነበየው መሰረት የአገሪቱን ነባር እሴቶች እየናዱ እስላማዊ አገር የማድረግ ጥረቱ ተጠናክሮ መቀጠሉን ነው። ከኢድ እስከ ኢድ የሚለው መፈክርም በመንግስት ደረጃ መንጸባረቁ እስላማዊ አገር ለማድረግ የሚሴረውን ሴራ ይፋ ያደረገ ድርጊት ነው። በታሪክ ምስክርነት መርህማ ቢሆን ሙስሊሞቹ በስደት ለደጅ ጥናት ሲመጡ ገብታችሁ ተቀመጡ ቤተ እግዚአብሔር ነው በማለት በፍጹም ጨዋነት በእንግድነት ተቀብለው ያስተናገዷቸውን ኢትዮጵያንና የኢትዮጵያ ቤተ ክርስቲያን ሁሉ አይገባቸውም ነበር። ነገር ሁሉ ባጎረስኩ እጄን ተነከስኩ ነው እንጂ። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ስም በማጥፋትና ካለፈው የነገሥታት ስርዓት ጋር ባሉታዊ አተያይ በማስተሳሰር ታሪካዊ ጠላት አድርጎ በጭራቅነት መሳል ዋና ኢላማቸው ነው። የአገሪቱ መንግሥት ስርዓትም ከክሱ አያመልጥም። ሕገ መንግሥታዊ ማግለል ተፈጽሞብናል፣ በቂ ትኩረትና እውቅና አልተሰጠንም፣ በክርስትናው ማዕቀፍ እሳቤ ታጥሮ ለዘመናት የኖረው የአገሪቱ ሕገ መንግሥት ጭምር መከለስ አለበት ወዘተ የሚሉ
ክሶች ለዓለም አቀፍ ሰብአዊ መብት ተሟጋቾች ጭምር ይቀርባሉ። የክሱ ተቀባዮችም የትናንትናን ታሪክ የዛሬው የህግ ማዕቀፍ ብቻ መዝነው ትክክል አይደለም የሚል ድምዳሜ ላይ ደርሳሉ። ቀድሞንም ለሚቋምጡለት ፖለቲካዊ ጣልቃ ገብነታቸውም መንገድ ይጠርጋሉ። በየጊዜው በአገራችን ውስጥ የሚከሰቱ ግጭቶችም እንደሚታሰበው ጻይ ብቻ ሳይሆኑ በመሰል ተልካሻ ክሶች ከውጭ መንጋብዛቸው አካላትም እጅ እንዳለበት ጥርጥር የለውም። ኢትዮጵያ አክራሪ እስልምና ቡድን ከውጭ አካላት ጋር ተባብሮ ኢትዮጵያንና ኢትዮጵያ ቤተክርስቲያንን ማጥቃታቸው አሁን ይፋ እየወጣ ይገኛል። ይልቁንም ከዘመነ ግራኛ አህመድ ጀምሮ ጥቃቷን ያላቆመችው ቱርክ ዛሬም ከትንኮሳው እንዳላረፈች የሚጠቁሙ ተጨባጭ መረጃዎች አሉ። እስካሁን ባለን መረጃ እንኳን አራት አይነት የዲፕሎማሲ ጥቃቶች ከአክራሪ አረብ ሀገራት አቅጣጫ እየተሰነዘሩብን ነው። የተማሩ አክራሪ ሙስሊሞችን በቲንክ ታንክ ቡድን ማደራጀት፣ የውጭ ትምህርት ድል ወይንም ደግሞ ስኩላር መስጠትና ለሚፈለገው አሸባሪነት ስነ ልቦና ማዘጋጀት፣ ለኪነ ጥበብ ባለሙያዎችና በአዲስ ቅኝት ማሰልጠን፣ የኢማም ወይንም ግራኛ አህመድ የኪነ ጥበብ ምሽት በሚል በቅርቡ በአዲስ አበባ ውስጥ መዘጋጀት የጀመሩት መድረኮች የዚህ አካልና ማሳያ ናቸው። እናም የውጊያ መሳሪያዎችን በስውር ማስታጠቅ፣ በዚህም ደግሞ በየካቲት 2012 ዓ.ም መነሻቸው ከቱርክ የሆነ በርካታ የጦር መሳሪያዎች በምስጢር ወደ ኢትዮጵያ ሊገቡ ሲሉ በጉምሩክ ፍተሻ ጣቢያ ቁጥጥር ስር መዋላቸው የሚታወስ ነው። በአጠቃላይ አክራሪዎች በኢትዮጵያ ውስጥ እየኖሩ የጥቃት መመሪያዎቻቸውን የሚቀበሉት ግን ከውጭ ኃይላት መሆናቸው ጉዳዩን ነገሮችን በጥንቃቄ እንድናጤናቸው ያስገድዱናል። ለምሳሌ ግብጽ የሙስሊም ሀገር ስለሆነች ብቻ በአባይ ግድብ ግንባታ ጉዳይ ከእርሷ ጎን የሚቆም ኢትዮጵያዊ ሙስሊም ካለ የዜግነት መብቱ ጭምር መፈተሽ ይኖርበታል። ሃይማኖታዊ አቋሙ ምንም ይሁን እንደ ሀገር መክዳትም የማይታይበት ምክንያት አይኖርምና። በተመሳሳይ መልኩ ኢትዮጵያ በአሸባሪነት የፈረጀቻቸውን እነ አልሸባብ፣ አይኤስአይኤስ እናም ቦኮ ሃራም ያሉትን አማጽያን እስላማዊ ቡድኖች ስለሆኑ በሚል ብቻ የሚደግፍ በሀገራችን መከላከያ ሰራዊት ላይም ድል ሲቀዳጅ የሚደሰት ኢትዮጵያዊ ሙስሊም ካለ ለሀገሪቱ ሰላም ዋና ስጋት መሆኑ የሚያጠራጥር አይደለም። ሶስተኛው መዋቅራዊ ጥቃት የኢትዮጵያ ቤተ ክርስቲያን ታሪካዊ ማንነቷን፣ ዶግማዊ ይዘቷን፣ ቀኖናዊ ስርዓቷን ሳትበርዝና ሳትከልስ ይዛ ለዘመናት የዘለቀችው ጠንካራ መዋቅራዊ አደረጃጀት ስላላት ጭምር ነው። ይህ አደረጃጀቷ ደግሞ ከላይ እስከታች የተዘረጋ ጠንካራ ሰንሰለት ስላለው ብቻ ሳይሆን አንድነቱም ሳይፈተን ጸንቶ መቆየቱ ለምድራዊ ህልውናዋ ጠንካራ መሰረት ጥሏል። ይህንን የተረዱት አክራሪዎች በቤተ ክርስቲያኒቱ የውስጥ ጉዳዮች መዋቅራዊ፣ አስተዳደራዊና የፍትህ ስርዓቶች ጭምር ተዘዋዋሪ ጣልቃ ገብነቶችን በመፈጸም አቅሟን ሊያሳጧት ሲጥሩ ተነክቶባቸዋል። ለዚህም ዋና ማሳያ የሚሆነው የኦሮሚያ ቤተ ክህነት በሚል መዋቅራዊ የመሰለ ጥያቄን ይዞ ብቅ ያለ ቡድን ዋና አጋር ሆኖ የመገኘታቸው ጉዳይ ነው። ጉዳዩ ክርስትና ውስጣዊ ጉዳይ እስከሆነ ድረስ መጠየቅም መደገፍም ሆነ ምላሽ ማግኘት ያለበት በቤተ ክርስቲያኒቱ በራሷ እንጂ በሌላ አካል መሆን አልነበረበትም። ይልቁንም የአክራሪ እስልምና የዚህ ጉዳይ ዋና አቀንቃኝና ደጋፊ ሆኖ ብቅ ማለት ደግሞ ነገሩን አስገራሚ ያደርገዋል። ለማንኛውም አክራሪ እስልምናን እናም የኦሮሚያ ቤተ ክህነትን ምን አገናኛቸው በሚል ዝርዝር መረጃ በተናጥ ላይ ጽሑፍ ይዘን የምንቀርብ ይሆናል። አራተኛው ኢኮኖሚያዊ ወይንም ምጣኔ ሀብታዊ ጥቃቶች ከዚህም በፊት የአክራሪ እስልምና ስትራቴጂዎችን በተመለከተ መረጃ ለብቻ ማስደመጣችን ይታወሳል። ከተጠቆሙት ስትራቴጂዎች ውስጥ ኢኮኖሚ ወይንም ምጣኔ ሀብትን መቆጣጠር አንዱ እንደነበር ጠቁመናል። በዚህ መሰረት የኢኮኖሚያዊውን መረብ ወይንም የቁልፍ የንግድ መስመሮችን በመቆጣጠር ዘርፈ ብዙ ጫናዎችን ማሳደር፣ ኦርቶዶክሱን የኢኮኖሚ አቅም በማሳጣት አማራጭ አልባ ሸማች ማድረግ፣ ክርስቲያን የሆነ ነጋዴ ፈጽሞ እንዲገባባቸው የማይፈለጉ ልዩ ዘርፎችን በሞኖፖሊነት ጠፍንጎ በመያዝ ከንግድ ውድድር ውጪ ማድረግ ሌላኛው ጥቃታቸው ኢላማ ነው። በቅርቡ በተደረጉ ሰላማዊ ሰልፎች ላይ ግን ይህንን ስሞታ ገልብጠው ሙስሊሙ ከንግዱ ዓለም እየተገለለ ነው ብለው አስገርመውናል። ከዚህም በፊት እንደተጠቆመው በእያንዳንዱ ዘርፍ ያሉ ሙስሊም ነጋዴዎችን አድራሻና ስልክ በዳይሬክቶሪ መጽሐፍ በይፋ በማሳተም ሙስሊሙን ማህበረሰብ ብቻ በንግድ የማስተሳሰር አካሄዳቸው እንዳለ ሆኖ የንግዱን መስመር ፍጹም ሃይማኖታዊ በማድረግ ሙስሊም ከሙስሊሙ ብቻ እንዲገዛ በማድረግ ገበያውን ጠፍንጎ የሚይዙበት ሴራቸውም ቀላል አይደለም። በአንጻሩ ክርስቲያን ወገን እንዲህ ባለ የሴራ አስተሳሰብ ውስጥ
አለመኖሩም በለያ ለአድሎ በቅንነት ካገኘውሉ ከመገበያት አልፍም ለስሙ ሃይማኖታችን የወለድ ብድርን ስለማያበረታታ ይበሉ እንጂ አሁን ይያቋቋሟቸው ባሉ እስላማዊ ባንኮቻቸው ማማካይነት ክርስቲያኖችን የማዳከም ሴራዎቻቸውን ማጧጧፋቸው አይቀሬ ነው። ምክንያቱም እስላሚክ ባንክ ትርፍና ኪሳራን መጋራት ለሚሰራ ሲሆን ሙስሊም ነጋዴዎች በረጅም ጊዜ በሚወስዱት ወለድ አልባ ብድር የንግድ ፉክክርን በማጦዝና ሌሎችን ከገበያ በማስወጣት ብቸኛ ትራፊ ነጋዴዎች የመሆን ድላቸው የሰፋ ነውና ይህም ሲባል ምናልባት ኪሳራ ቢያጋጥማቸው እንኳን ባንካቸው ኪሳራውን ስለሚጋራላቸው ያለ ስጋት ውድድሩን ይጋፈጡታል ማለት ነው። በአንጻሩ ደግሞ በጥሪቱ ብቻ የሚነግድ ክርስቲያን ኪሳራ ቢያጋጥመው ማገገሚያ አማራጭ ስለሌለው ንግዱ ላይ ደፍሮ ሊገፋበት አይችልም። በመጨረሻ በዚች ሀገር ውስጥ ከጥቃቅንና አነስተኛ እስከ ግዙፍ ኩባንያዎች ከሀገር ውስጥ እስከ አስመጭና ላኪነት ድረስ በንግዱ ዓለም ውስጥ የምናገኛቸው ሙስሊሞቹን ብቻ ይሆናል ማለት ነው። አምስተኛው ማህበራዊ ጥቃት ነው። ኢትዮጵያዊ መሰረትነት ያለው አለሃባሽ ነባሩ የሱፊ እስልምና ሴት ዜጎች ሁሉ ሃይማኖታዊ ልዩነታቸውን ቸል ብለው በሚያግባቧቸው ማህበራዊ መስተጋብሮች ላይ በማተኮር ላለፉት በርካታ ዘመናት ሰላማዊ ኑሮን በአብሮነት እንዲያሳልፉ የራሱን አስተዋጽኦ አበርክቷል። የዚህ ተቃራኒ የሆነው የእስልምና ክንፍ ወሃቢዝም ግን ይህንን የኢትዮጵያን ሰላም አልፈለገውም። እናም ሰላማዊ አብሮ የመኖር እሴቶችን የመናድ አዝማሚያዎችን ማስፋፋቱ ዋና ትኩረት አድርጎ እየሰራ ይገኛል። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ እንደ መጀመሪያው ዙር መርሃ ግብራችን እዚህ ጋር አበቃን። በቀጣዩን መርሃ ግብር ይዘን እንመጣለን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ዋቢ ያደረግነው እውነት ሚዲያ ነው። ምስጋናዬ ድረስ ኢየሱስ።